ሃይ ሰላም እንዴት ናችሁ? ውድ ዩቲዩብ ተከታታዮቼ ዛሬ ደግሞ ይዤላችሁ የመጣሁት መኮረኒ በማሽሩም ሶስ ወይ ደግሞ በእንጉዳይ ቺክን ጨምረን እንዴት እንደምንሰራ አሳያችኋለሁ። በጣም ቀላልና ፈጣን ነው። አብራችሁን ቆዩ። እንግዲህ ተመልካቾቼ መኮረኒ በማሽሩም እና በዶሮ እንዴት አድርጌ እንደምሰራ ነው ማሳያችሁ። አሁን የሚያስፈልጉን ነገሮች ማሽሩም፣ ቺክን ወይም ዶሮ፣ ወተት፣ ቂቤ፣ ኦሊቭ ኦይል፣ ግሪን ኦኒየን፣ ሽንኩርት፣ ነጭ ሽንኩርት፣ የዳቦ ዱቄት የሚያስፈልገን እና ፐርስሊ እዚህ ያለ ይሄ ሀርቦቹ ናቸው። እዚህ ቁንዶ በርበሬና ይሄ የተቀላቀለ ሀርብ ነው ማለት ነው እና ጨው። መጀመሪያ የማደርገው ቺክኑን እጨምራለሁ። ለብቻው ነው የማደርገው። እዚህ ጋር እጠብሰዋለሁ። ከዛ ኦሊቭ ኦይል አረጋለሁ ቺክኑ እስኪደርስልኝ ድረስ። እንግዲህ የማደርገው ምንድነው መኮረኒውን እዚህ ጋር ውሃውን ትጃለሁኝ። መኮረኒውን እዚህ ጋር ውሃውን ጥጃለሁኝ እና ሽንኩርቱን እዚህ ጋር ሰራለሁ። ሽንኩርቱን እዚህ ጋር አደርጋለሁኝ። ከዛ ቺክኑ ሴም ታይም ሁሉንም በአንድ ሰዓት ነው የምሰራው ማለት ነው። መጀመሪያ የማደርገው ኦሊቭ ኦይሉን ነው። ትንሽ አንድ ማንኪያ የሚሆን ኦሊቭ ኦይል ነው የማደርገው። ከዛ ሽንኩርቱን አደርጋለሁኝ። የፈለጋችሁትን ነጭ ሽንኩርት ማድረግ ትችላላችሁ፣ ግን ቢሆን ነጩ የትልቁ ነጩ ሽንኩርት አለ አይደለ? እሱን ብናደርገው ጥሩ ነው። እኔ በቀዩም እሰራለሁኝ። እንግዲህ በጣም ቀላልና ፈጣን ነው የሚሆነው። ለራትም ብትሰሩት ይደርሳል። ምክንያቱም ሁሉንም በአንድ አይነት ሰዓት ስለሆነ ጊዜ አይወስድብንም። ከዛ ቂቤውን አደርጋለሁ። ግማሽ ካፕ ነው ያደረኩት፣ እንደ ምርጫችሁ ነው። እኔ ክሬም ስለማልጠቀም ቂቤውን ጨመር አደርግበታለሁ ማለት ነው። የገበታ ቂቤ አደርጋለሁ። የገበታው ቂቤ እንግዲህ ጨው ያለውም ወይ ጨው የሌለውም ማድረግ ትችላላችሁ። ያው ጨው ያለው ከሆነ ጨው ስንጨምር ቀነስ አድርገን እንጨምራለን መጥነን፣ ምክንያቱም ቂቤ ስላለው ማለት ነው፣ እንትን ጨው ስላለው። ከዛ በመቀጠል የማደርገው ማሽሩሙን ነው። እንግዲህ ለ10 ለ15 ደቂቃ ያህል እናበስለዋለን ማለት ነው። ከዛ ቺክናችንን ቼክ እናደርጋለን። ቺክኑ ላይ ብላክ ፔፐር እና ጨው አደርጋለሁኝ። በትንሹ ነው የምናደርገው፣ ምክንያቱም እዚህ ላይም እዛ ስለምናደርግ ቅመሙ እንዳይበዛብን መጠንቀቅ አለብን።
መሽሩሙን እንግዲህ ማሽሩም በአገራችን እንጉዳይ ነው የሚባለው የጅብ ጥላ አይደለም። ማሽሩሙን የፈለጋችሁትን ነጩንም መጠቀም ትችላላችሁ፣ እንደ ምርጫችሁ ነው። እኔ ዛሬ የተጠቀምኩት ብራውኑን ነው። እንግዲህ እዚህ ጋር ውሃ ይፈልቷል። መኮረኒን አደርጋለሁኝ። ይሄ ፔኒውን ነው የምጠቀመው። ቺክኑ ልክ ውሃውን ሲጨርስ ትንሽ ኦሊቭ ኦይል እናደርግበታለን። ብራውን ነገር እንዲሆንልን ትንሽ እሳቱ ላይ እናቆየዋለን ማለት ነው። ከዛ በመቀጠል ነጭ ሽንኩርቴን አደርጋለሁ። አሁን ሽታው ራሱ በጣም ደስ የሚልና ለመብላት እንትን የሚያጓጓ ነው የሚሆነው። ልክ ነጭ ሽንኩርቱ ሲገባ እንትን ይላል፣ ሽታውም ይቀየራል ማለት ነው። ቻይና ወደዚህ ቀይረዋለሁ። እንግዲህ ቺክኑ ሬዲ ነው፣ አወጣዋለሁ። ከዛ በመቀጠል ምንድነው የማደርገው? እንትኑን አደርጋለሁ፣ ዱቄቱን አደርጋለሁኝ። ከዛ በኋላ አሁን እንዳልኳችሁ ዱቄቱን አደርጋለሁኝ። አንድ የሾርባ ማንኪያ 2 የሾርባ ማንኪያ ሶሪ እንግዲህ ወተቱን 3 ኩባያ ነው ያደረኩት። ይሄን አደርገዋለሁ። ራሱ እየወፈረ ይመጣል ማለት ነው። ልክ አልፍሬዶ ሶስ እንደምንሰራው ማለት ነው። አሁን እጄን ያያዝ እያረገኝ መጣ። እንግዲህ ግሪን ኦኒየኑን የማደርገው ላወጣው ስል ትንሽ ሲቀረው እጨምረዋለሁ። ከዛ በመቀጠል የሰራነውን ቺክን እንጨምረዋለን ማለት ነው። እንዲያርገን በደንብ እናዋሃደውና ከዛ በኋላ መኮረኒያችንን እናደርጋለን። እንግዲህ መኮረኒውን ሌላ ጊዜ ያው እናጠለዋለን አይደለ በፓስታ ሶስ ለመብላት። አሁን ግን ድርቅ እንዳይል
ሳላጠል ነው እንደዚህ አድርጌ መቀላቀለው። ያለዛ ይደርቅብናል። እያወጣሁኝ አዋህደዋለሁ ማለት ነው እንደዚህ። ከዛ እሳቷን ትንሽ ጨመር፣ በጣም ሎ ሂት ላይ ነበር ያደረኩት። እሳቱን እንጨምረዋለን። አሁን መኮረኒውን ስንቀላቅል የሚያምር በጣም ቆንጆ ክሪሚ ሆኗል ማለት ነው። መኮረኒውን በጣም ማብሰል የለብንም። ይሄን ካረግን በኋላ ክሬኖኒዮኑን ከላይ ነሳነሰዋለን። እቺን የቀረችዋን ደግሞ ሳህናችን ላይ ልንበና መስልን ነሰንሰዋለን ማለት ነው። ከዛ በመቀጠል ፐርስሊ አደርጋለሁ። የተከተፈ ፐርስሊ፣ ፍሬሽ ፐርስሊ አረግን በኋላ የቀረውን ማካሮኒ ከላይ አረጋዋለሁ። እሳታችንን እናጠፋለን። ከዛ ለ5 ደቂቃ ከድነን እናስቀምጠዋለን ከመብላታችን በፊት። መኮረኒውና ውስጡ የገባው ነገር አብሮ እንዲዋሃድ ግድን አድርገን እሳታችንን አጥፍተን እንጠብቃለን ማለት ነው። ይሄው ደርሷል። በሳህን ላይ አድርጌዋለሁ። እስቲ ቀምሼ ቴስቱ እንደሆነ ምን እንደሆነ በጣም ጣፋጭ ነው። ሁሉ ነገር የከተትኩት ነገር በደንብ ተዋህዷል። እንግዲህ እንደምትመለከቱት ነው። እንግዲህ ተመልካቾቼ ከወደዳችሁት ላይክ፣ ሼር አድርጉ፣ ኮሜንት አድርጉ። ኤኒ ሰጀሽን እንቀበላለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ በቸር ይግጠመን። ባይ